እሺ፣ አመሰግናለኝ። ዛሬ የማሳያችሁ ምንድን ነው፣ እንዴት በአርክጂአይኤስ ሶፍትዌር እንዴት ኦሪጂናል ቴምፕሌት ማዘጋጀት እንችላለን ብለው ነው። በደንብ ተከታተሉኝ። ቀላል ነው። ስቴፑን ከዘለላችሁ ግን ሊከብዳችሁ ይችላል። ስለዚህ ከፓርት ዋን አንስቶ ፓርት ዋን ብዬ ቪዲዮዎችን እየከፋፈልኩ አሳያችኋለሁ። በደንብ ተከታተሉን። በጣም ቀላል ነው። ከካታሎግ ትሪ እስከ ኦሪጂናል ቴምፕሌት ፕሪንት አውት ድረስ እንዴት ማዘጋጀት እንደምንችል አሳያችኋለሁ። መጀመሪያ ካታሎግ ትሪ ውስጥ ከመሄዳችን በፊት እዚህ ፎልደር ክሬት እናደርጋለን። ፎልደር ክሬት እናደርጋለን ለጂኦዳታ ቤዛችን ማለት ነው። ጂኦዳታ የምንሰራው ጂኦዳታ ቤዝ እንዲቀመጥልን ወይንም ከካታሎግ ትሪ ኮኔክት ለማድረግ ፎልደር ኮኔክት ለማድረግ ጂኦዳታ ቤዝ ፎልደር ክሬት እናደርጋለን፣ ስያሜ እንሰጠዋለን። ጂኦ ዳታ ቤዝ ፓርት ዋን ብለን ስያሜ እንሰጥለታለን። ስለዚህ እዚህ ጋር እንደምትመለከቱት ጂኦ ዳታ ቤዛችን የሚቀመጥበትን ፎልደር ክሬት አድርገናል። ከዛ ቀጥታ ወዴት ነው የምንሄደው? እዚህ ጋር ብራውዘራችን ላይ እዚህ ስታርት ሜኑ ላይ ከስር ከግራ ወደ ታች እዚህ ጋር ክሊክ እናደርጋለን። እንደምትመለከቱት እዚህ ጋር አርክጂአይኤስ ሶፍትዌር ሙሉ ካታሎጎች ወይንም ሙሉ አርክ ማፕ አለ፣ አርክ ግሎብ አለ፣ አርክ ስለ ሙሉም ጂአይኤስ አገልግሎት የሚሰጡ ሁሉም አሉ። ስለዚህ እኔ የምፈልገው አርክ ካታሎግ መጀመሪያ ላይ ያለው ክሊክ እናደርጋለን። እዚህ ጋር አርክ ካታሎግ እየከፈተልን ነው። ስለዚህ ትንሽ እንጠብቀዋለን። እዚህ አሁን መጥቶልኛል ምንድን ነው እዚህ ጋር ካታሎግ ትሪ የምትላለች ከዛ ከስር ፎልደር ኮኔክሽንስ እንላለ። እዛው ፎልደር እኛ ቀደም ዴስክቶፓችን ላይ ክሬት ያደረግነውን ፎልደር እዚህ ጋር ኮኔክት እናደርጋለን። ኮኔክት ለማድረግ እዛው ራይት ክሊክ እናደርግና ሁለት ኦፕሽን መጥቶልኛል። ኮኔክት ቱ ፎልደር ይላል። እዚህ ጋር ሁለተኛው ላይ ሪፍሬሽ ይላል። እኛ ግን የምንፈልገው ፎልደር ኮኔክት ለማድረግ ስለሆነ ኮኔክት ቱ ፎልደር የምትለዋን ክሊክ እናደርጋለን። ከዛን ዴስክቶፓችን ላይ ነበር ዴስክቶፓችን ጋር ሄደን ጂኦዳታ ቤዝ ፓርት ዋን የምትል እዚህ ጋር አለች። እሷ ላይ ክሊክ እናደርግና ኦኬ እንላለን። ስለዚህ ፎልደራችን ኮኔክትድ ሆኗል። ለማረጋገጥ ኮኔክት ሆኖ ወይ አልሆነ የምለውን ለማረጋገጥ እዚህ ጋር የሚመጡ ኦፕሽኖች አሉ። ዲስኮኔክት ፎልደር የሚል ከሆነ ኮኔክት ሆኖልናል ማለት ነው። ስለዚህ እዚህ ጋር ጂኦ ዳታ ቤዛችንን እንሰጣለን። እዚህ ጋር አሁንም ራይት ክሊክ አድርገን ኒው የምትላለች ከሪፍሬሽ ቀጥሎ ኒው የምትለው ጋር ከርሰራችንን ዝም ብለን እናስቀምጣለን። ካስቀመጥን ብዙ የሚመጡልን ኦፕሽኖች አሉ። ኦፕሽኖቹ ላይ ፋይል ጂኦዳታ ቤዝ የምትለዋን እንጫናለን። ፐርሰናል ሳይሆን ፋይል ጂኦዳታ ቤዝችንን ክሊክ እናደርጋለን። አሁን መጥቶልና እዚህ ጋር ኒው ፋይል ጂኦዳታ ቤዝ ይላል። እዚህ ክሊክ አድርገን እዚህ ሪኔም እናደርጋለን። ለምን ኒው ፋይል ጂኦዳታ ቤዝ ስለምን
ጆ ዳታ ቤዛችን ደግሞ ምንድን ነው? እኔ መስራት የምፈልገው ወላይታ ሶዶ ሲቲ ወይንም ታውን ላይ ስለሆነ ወላይታ ሶዶ ከተማ ላይ ስለሆነ ጂኦ ዳታ ቤዛችንን ሪኔም ስናደርግ የምንሰራበትን ከተማ ኔም እዚሁ እንሰጠዋለን። ስለዚህ ለመስጠት ራይት ክሊክ አድርገን እዚህ ጋር ኒው እንላለን። ኒው ላይ ክሊክ እናደርጋለን። ከዛን የሚመጡልን ኦፕሽኖች አሉ። ኦፕሽኖቹ ውስጥ የመጀመሪያውን ፊቸር ዳታ ሴት የምትለዋን ክሊክ እናደርጋለን። ስለዚህ እዚህ ኔም ይላል ስያሜ መስጠት ነው። የምንሰራበት ፊቸር ዳታ ሴታችን የት ነው? ወላይታ ሶዶ ብለን ስያሜ እንሰጠዋለን። ስለዚህ ቀጥታ ከጻፍን በኋላ ኔክስት እንላለን። ስለዚህ ኔክስት ካልን ወላይታ ሶዶ አፍሪካ ውስጥ እዚህ ጋር እንደምትመለከቱት አፍሪካ ይላል። አፍሪካ ኮንቲነንት ውስጥ የት ይገኛል ምለውን ዩቲኤም ዞንን ተጫን ይላል። እዚህ ጋር ዩቲኤም ዞን 37 ላይ ነው ኢትዮጵያ እንደ አፍሪካ ኢትዮጵያ የምትገኝበት ዩቲኤም ዞን 37 ላይ ነው። ስለዚህ ዩቲኤም ዞን አድኒያን ዩቲኤም ዞን 37ን ክሊክ አድርገን ከዛ ኔክስት እንላለን። እዚህ ጋርም አሁንም ሁለት ኦፕሽኖችን ነው ያመጣልን። ፌቨሬት የምትለዋል ክሊክ አድርገን አሁንም ቀጥታ ኔክስት እንላለን። እዚህ ራሱ አስተካክሎልናል ኤክስ ዋይ ቶለራንሱ። ስለዚህ ፊኒሽ ብለን እንጨርሰዋለን። እዚህ ጋር እንደምትመለከቱት ወላይታ ሶዶ ፊቸር ዳታ ሴታችን ክሬት ተደርጓል። ስለዚህ እዚሁ ወላይታ ሶዶ ስር መስራት የፈለግነው የት ቀበሌ ላይ ነው። ስለዚህ የቀበሌ ኔማችን ወይንም የቀበሌ ስሙን እናስገባዋለን። መስራት የምንፈልገው ቀበሌ ስሙን እዚህ ጋር እናስገባለን። ፊቸር ዳታ ሴት እዚህ ጋር ፊቸር ክላስን ክሬት እናደርጋለን። እኔ መስራት የፈለኩት ዋዱ ያው መስራት የምፈልግበት ቀበሌ ስሙ የኔ ዋዱ ቀበሌ። ስለዚህ ዋዱ ቀበሌ ብዬ እጽፈዋለሁ። እዚህ ጋር አሊያስ ላይ ኔም ላይ ነው ዋዱ ቀበሌ የምጻፈው። አሊያስ ላይ እዚህ ደግሞ ባውንደሪ ዋዱ ቀበሌ ባውንደሪ ዋዱ ባውንድ ብዬ ስያሜ እሰጥለታለሁ። በኋላ ዲጂታል ስናደርግ ባውንደሪውን ለማካለል ያህል ነው። ዋዱ ባውንድ ብዬ ስያሜ እሰጠዋለሁ። ከዛን እዚህ ጋር የሚቀየር ነገር የለም፣ ፖሊገን ፊቸር ነው። እዚህ ጋር የሚቀየር የለም፣ እንደነበረ አድርገን ኔክስት እንላለን። አሁንም ኔክስት ብለን ምንም ሳንቀይር እናልፈዋለን ማለት ነው። እዚህ ጋር ዋዱ ቀበሌ ፊቸር ክላሳችን ክሬት ተደርጎልናል። አሁንም እዚሁ ሳይሆን ክሊክ የምናደርገው እዚሁ ወላይታ ሶዶ ፊቸር ዳታ ሴት ላይ ክሊክ አድርገን ወላይታ ሶዶ ፎልደር ላይ ክሊክ አድርገን እዚህ አሁንም ፊቸር ክላሳችንን ክሬት እናደርጋለን ማለት ነው። እዚህ ጋር ደግሞ መጀመሪያ ዋዶ ቀበሌ ብለን ፊቸር ክላሳችንን ክሬት ወይንም ኔም አድርገናል። እዚህ ጋር ደግሞ ቀጥሎ የት ቀጠና ላይ ለመስራት አስባችኋል ነው የምለው። ስለዚህ እኔ መስራት ያሰብኩት ዋዶ ቀበሌ ላይ በቄራ ቀጠና ለመስራት አስቤያለሁ። ስለዚህ ግን ከዛ በፊት ቄራ ቀጠና ላይ ባውንደሪው
በውል መታወቅ አለበት። ያ ማለት በአንድ ቀጠና ከአንድ ሺህ ይዞታ አንድ ቀጠና ከአንድ ሺህ ይዞታ መብለጥ የለበትም፣ ወይንም ከአንድ ሺህ ቁራሽ መሬት መብለጥ የለበትም አንድ ቀጠና ስካለል። ስለዚህ በዛው ታሳቢ አድርገን ቀጠና ክሬት እናደርጋለን። ቀጠና ስካለን መታወቅ አለበት፣ ከአንድ ሺህ መብለጥ የለበትም ነው የምለው። ስለዚህ ቄራ ቀጠና ብዬ ስያሜ እንሰጠዋለን። አሁንም እዚህ ጋር ቄራ ባውንደሪ፣ ቄራ ሁለተኛ አሊያስ ላይ ቄራ ባውንድ ብዬ ስያሜ እንሰጠዋለን። እዚህ የምቀየር የለም፣ ፖሊጋን ፊቸር ነው። እዚህ ጋርም ጂኦሜትሪ ፕሮፐርቲስ ላይ ምንም የምቀየር ነገር አይኖርም። ስለዚህ ቀጥታ ኔክስት ብዬ አልፈዋለኝ። እዚህም የምቀየር ነገር አይኖርም፣ በዲፎልት ላይ ቼክ አድርጎልኛል። ስለዚህ ኔክስት ብዬ አልፈዋለኝ። አሁንም እዚህ መጨረስ ነው፣ ፊኒሽ ብለን ማለት ነው። ስለዚህ ዋዶ ቀበሌ ላይ ቄራ ቀጠና ፊቸር ክላሳችን ክሬት ተደርጓል። እዚህ አሁንም ራይት ክሊክ አድርገን ራይት ፊቸር ዳታ ሴታችን ላይ ወይም ወላይታ ሶዶ ፎልደር ላይ ክሊክ አድርገን አሁንም ፊቸር ክላሳችንን ስያሜ እንሰጠዋለን። እንደምትመለከቱት ቄራ ዋዶ ቀበሌ ላይ ቄራ ቀጠና አለ። ቀጠና መቼስ ቀበሌ ላይ ሌላም አይጠፋም። ቄራ ቀጠና ሌላ ስያሜ እንሰጠዋለን። ስያሜው ዋርካ ቀጠና ብዬ አሁንም ሌላ ቀጠና ለማካለል ስያሜ ሰጥቼዋለሁ። አሁንም እዚህ አሊያስ ላይ ዋርካ ባውንድ ብዬ አሊያስ ላይ ስያሜ ሰጠዋለሁ። ከዛ ኔክስት ብዬ አሁንም ፊኒሽ ብዬ ጨርሰዋለን ማለት ነው። ስለዚህ በዋዶ ቀበሌ ቄራ ዋርካ ቀጠና እና ቄራ ቀጠና ክሬት ተደርጎልኛል። ምናልባት ሌላ ቀጠናም ሊኖር ይችላል። ሌላም ቀጠና ካለ እዚሁ ስያሜ መስጠት ይቻላል። እኔ አሁን ለቲቶሪያል ስለሆነ ሙሉን ለመስራት አይደለም፣ እናንተን ለማሳየት ነው። እንዴት እንደሆነ ቀጠና ስካለል ግን ከአንድ ሺህ መብለጥ የለበትም። ከዛ ቄራ ቀጠና ውስጥ ያለውን ሰፈር ደግሞ አሁንም ፊቸር ክላሳችንን ክሬት እናደርጋለን፣ ወይንም ኔም እንሰጠዋለን። አሁንም ኒው ብለን ወላይታ ሶዶ ወይንም ፊቸር ዳታ ሴታችን ላይ ክሊክ አድርገን ኒው ብለን ከእንደገና ላሳያችሁ። ወላይታ ሶዶ ከዛ ክሊክ አድርገን ኒው ፊቸር ክላስ አሁንም እንሰጠዋለን ማለት ነው። እንሰጠዋለን እዚህ ጋር እንደምትመለከቱት እዚህ ሁለት ቀጠና ክሬት ተደርጓል። እኛ መስራት የምንፈልገው አሁን ወይንም ያካልል ነው ቄራ ቀጠና ከሆነ ቄራ ቀጠና ውስጥ ስንት ሰፈር አለ? ሰፈሩን እዚህ እናካልላለን። አንድ ሰፈር ከሁለት መቶ ይዞታ መብለጥ የለበትም፣ ወይንም ከሁለት መቶ ቁራሽ መሬት መብለጥ የለበትም። ስለዚህ ስናካልን በእንዲህ አይነት መልኩ ነው የምናካልለው። ቄራ ቀጠና እኔ ሌሳይ ቄራ ቀጠና ውስጥ ሰፈር ለመስራት ስላሰብኩኝ ሰፈር አንድ ሁለት እያልኩ ብሄድ ደስ ይለኛል። በአንድ ቀጠና አንድ ቀጠና ከአንድ ሺህ መብለጥ ስለሌለበት አንድ ሺህ መብለጥ የለበትም። ስለዚህ ቄራ ቀጠና ውስጥ ሰፈር 01 ብዬ ስያሜ ሰጠዋለን። እዚህም
ሰፈር ሰፈር 01 ባውንድ ሰፈር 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 01 ባውንድ ባውንድ ብዬ አሊያስ ላይ ጽፋለኝ ጽፋለኝ። ከዛ ኔክስት ብዬ ጨርሰዋለኝ። ኔክስት ከዛ ፊኒሽ ብዬ ጨርሰዋለኝ። እዚህ ጋር ክሬት ተደርጎልኛል ሰፈር 01። ስለዚህ እንዳይንዛዛብኝ ቲቶሪያል ለማሳየት ስለፈለኩኝ እስከ መጨረሻው አንድ ሰፈር ሰፈር 01 በቄራ ከተማ ውስጥ ያለውን እናንተ ቲቶሪያል አሳያችኋለሁ። ፎልደር ስለዚህ ሰፈር 01 ውስጥ ሰፈር 01 ውስጥ ብሎኮች አሉ። ስለዚህ አሁንም ፊቸር ዳታ ክላስ ፊቸር ክላሳችንን ክሬት እናደርጋለን። ብሎክ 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 01 01 ሰፈር 01 ስላልኩኝ ብሎክ 01 ብዬ ስያሜ ሰጣለኝ። አሁንም ብሎክ ባውንድ ብሎክ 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 01 ባውንድ ብሎክ 01 ባውንድ ብዬ ስያሜ ሰጠዋለኝ። ከዛ ኔክስት ኔክስት እያልኩ ፊኒሽ ብዬ ጨርሰዋለኝ። በብሎክ ውስጥ ደግሞ ፐርሰል አለ፣ ብሎክ ውስጥ ፐርሰል አለ። ስለዚህ አሁንም ፊቸር ክላሳችንን ራይት ክሊክ አድርገን በተመሳሳይ ሁኔታ ክሬት አድርጋለኝ። እዚህ ጋር ፐርሰል ፐርሰል 0 ፐርሰል 01 ፐርሰል ፐርሰል 01 01 ፐርሰል 01 እዚህም ፐርሰል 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 01 ባውንድ። ስለዚህ ቀጥታ የምንሄደው ወዴት ነው? ወደ ፓርት ቱ። ፓርት ቱ ሀው ቱ ዲጂታይዝ፣ እንዴት ፐርሰሎቹን እንዴት ቁራሽ መሬት ወይም ይዞታውን በአንድ ከተማ፣ ቀበሌ፣ ቀጠና፣ ሰፈር ውስጥ እንዴት ዲጂታይዝ አድርገን ኦሪጂናል ሳይት ቴምፕሌት ኢንኮዲንግ ሰርተን እንዴት መስራት እንደምንችል በፓርት ቱ ቪዲዮ አሳያችኋለሁ። ለጊዜው የፓርት ዋን ቪዲዮ ይህን ይመስላል። ከተመቻችሁ ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን እንዳትረሱ። አዳዲስ የምለቃቸው ቪዲዮዎች እንደደርሳችሁ